يا بررا أدماسون كجزي ودجزي إيا سفا يميقنيو يأتوبيا أير منجد يهننو يسكيت منجدون أهونم اندسك التلانو لزيت روماسا يهونو دقمو أير منجدو بأفريكا ميهون باليلو جي ألم هاقرات يا بررا أدماسون بمصفات لي مقنيتونو كسدستو مهال صوستون كفتنال كزي وفتن دقل لسنو عندو مادريد سبين ولتنياو غاتويك ايربورت انجليز أغر نا ሶስተኛው ደግሞ ባንጉይ እዚ ሴንትራል አፍሪካን ሪፐብሊክ ነው ሌሎች ሶስቱ ገና ጥናት ላይ ነው ያሉት ግን ሁልጊዜም የኢትዮጵያ አየር መንገድ እድሎች ሲያገኝ በፍጥነት ይንቀሳቀሳል እቅዳችን ውስጥ ባይኖርም ሁለት የአፍሪካ አዳዲስ መዳረሻዎች በሚመጡት ወራት ለመክፈት ወስነን እየተንቀሳቀስና ያለ ነው አንዱ ፍሪታውን የምትባል የሴራሊዮን ዋና ከተማ ምራብ አፍሪካ የምትገኝ በቅርቡን ጀምራለን ሌላው ቦትስዋና ደቡብ አፍሪካ አካባቢ ያለች ሀገር አንድ ቦታን በራለን ሁለተኛ ሞዋን የሚባል የቱሪስት ከተማ በዚሁ በሁለት ሶስት ወራት ውስጥ እንጀምራለን ብለናል ይሄን የመዳረሻ አድማሱን ለማስፋት የሚያደርገውን ጥረት ከሚሰጠው ዘመናዊ አገልግሎት ባለፈ አዳዲስ የዘመኑን ቴክኖሎጂዎች የተላበሰ አውሮፕላኖችን የግሉ ለማድረግ በርካታ ስራዎችን እየሰራ ይገኛል ኢትዮጵያ አየር መንገድ በርከት ያሉ አውሮፕላኖች አዟል ይሄም ለዛሬ ሳይሆን ለራይ 2035 እድገቱን ለማምጣት እንዲያስችለው ተብሎ ነው በተለያየ ጊዜ መግለጫ ሰጠናል ትክክለኛ ቁጥር በዛሬው እለት ወይም ስካውን ድረስ 70 አውሮፕላኖች ለመግዛት ግዴታ ገብተናል የግዴታ ውል ከቦይንግ እና ከኤርበስ ነው በተጨማሪ ደግሞ ዋጋ ተስማምተን የርክክብ ቀኑን ተስማምተን ገና ግን እኛ አስገዳጅ ውል ውስጥ ያልገባን ወደፊት ምንገባባቸው 54 አውሮፕላኖች ስምምነት ፈርመናል በአጠቃላይ 124 አውሮፕላን የኢትዮጵያ አየር መንገድ ትዛዝ ላይ አለው የበረራ አድማሱን እያሰፋና አዳዲስ አውሮፕላኖችን የግሉ እያደረገ የሚገኘው አየር መንገዱ በቢሾፍቱ ስሙን የሚመጥንና አገልግሎቱን የሚያሳድግ አዲስ ሜጋ ኤርፖርት ሊያስገነባ መሆኑም ተነግሯል ሜጋ ኤርፖርት ነው የምንለው አዲሱ ኤርፖርት ወደ ቢሾፍቱ አካባቢ የሚሰራ ነው የኤርፖርቱ ፔሪሜትር 5 በ7 ኪሎ ሜትር 35 ካሪ ሜትር ካሪ ኪሎ ሜትር የሚሆን ይሸፍናል እዚያ ቦታ ላይ ምንገነባው ወደ 300 የሚጠጉ የአውሮፕላን ማቆሚያ ያለው አራት የአውሮፕላን መንደርደሪያ ያለው ኤርፖርት ሲቲ ነው ምንገነባው አቅሙ 100 ሚሊየን መንገደኛ በአመት የሚያስተናግድ ነው አሁን ያለው ተርሚናል በሙሉ አቅሙ ሲሰራ 25 ሚሊዮን ብቻ ነው ይችላል ተብሎ የሚታሰበው ስለዚህ አራት እጥፍ አቅም ያሳድጋል በዚህ የለውጥ መንገድ ውስጥ የሚገኘው አየር መንገዱ ከሰሞኑ ከአገልግሎት አሰጣጥ ጋር በተያያዘ አንዲት ወደ አሜሪካ በመጓዝ ላይ በነበረች መንገደኛ ላይ ደረሰ የተባለው ድርጊት በመመርመር የድርጊቱ ፈጻሚ ለህግ የማቅረብ ስራዎች እየተሰሩ መሆኑም ተገልጿል አንዲት መንገደኛ ወደ አሜሪካ ስትሄድ personal valuable ሲጀ ነበር work እና ዶላር ይሄን ይዘሽ ልትወጪ አትቺም ተባልኩ ከብዙ ወጣውረድ እንግልት በኋላ ከዶላሬ ወስዳ ሌላውን ለቀቀችልኝ በዚህ አገሬ አሜሪካ ገባው የሚል ነው በጊዜው ይሄ መረጃ እንደደረሰ በሲሲቲቪ ታይተው ሰራተኞቹ ተለይተው በቁጥጥር ስር ውለዋል የህግ ቁጥጥር ስር ውለዋል ክስ ይመሰረትባቸዋል እርምጃ ይወሰዳል አስተዳደራዊና ህጋዊ እርምጃ ጉምሩክ ከስተምስ ይወስዳል ብለን እናስባለን በቀጣይ አየር መንገዱን ምርጫቸው አድርገው የሚመጡ መንገደኞች የሚገጥማቸውን ማንኛውንም አይነት ቅሬታ በቋሚነት መፍታት የሚቻል በአየር መንገድ ውስጥ ቅሬታ ማቅረቢያ ቦታ መዘጋጀቱን አቶ መስፍን ጣሰው ገልጸዋል ደንበኞች ቅሬታ የሚያቀርቡባቸው ዴስኮች ፈጥረናል በሚመጡት ጥቂት ቀናት ውስጥ ስራ ይጀምራል ምን ማለት ነው ከከስተምስ እና ከሴኩሪቲ
የመጀመሪያው ቼክ በኋላ የቅሬታ ማቅረቢያ ዴስክ አስቀምጠናል። እላይም ኢሚግሬሽን ካለፈ በኋላ እንደዚሁ የቅሬታ እንትን አድርገናል። ትራንዚት ላይም አድርገናል። መንገደኞች ከውጭ ሲገቡም ሻንጣቸውን ከተረከቡ በኋላ እና በከስተምስ ካለፉ በኋላም ኢሚግሬሽን ላይ ሁን ኢትዮጵያ አየር መንገድ ላይ ሁን ከስተምስ ላይ ቅሬታ ካላቸው ወዲያውኑ ሪፖርት እንዲያደርጉ የሚያስችል አሰራር ፈጥረናል።